በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖትን ጸሎት እንበል። ናምናበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴ ሆሙ እናምናለን እንታመናለን እንዲህናምናለን እንታመናለን አብ ወልድ መንፈስ ቅዱስ እግዚአብሔር ብለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ታቦቱን በረከታቸው ማዕዘን ይባረክ ዘንድ ዛቱን ጣናቱ ዛቱን ዱስ እግዚአብሔር በመውደድ አሳድገ በመለያው ገንዘብ እግዚአብሔር ፍሪ ወዳጆቻቸውን አካባቢ ለሀገር በገብ ለማድረግ የሚያስችልን ለሀገራችን ኢትዮጵያ ጽኑ ሰላም ይዘት ሀገርን ገንዘባ ሰላም ተስዛት Sala sala ho aro
Oh,
ሶመ በረዲ ሶዳዮስ መጥቶ መምህር ሆይ እግዚአብሔር ከሱ ጋር ሆነ በቀር አንተ የምታደርጋቸው እነዚህን ታምራቶች ምልክቶች ያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ ለመጣ እኛ እናውቃለን አለው። ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛው ለእናቱ ማኅፀን ገብቶ ይወለድ ይችላል አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ትወለዳላችሁ ስላሉ ያስፈልጋችኋል ስላሉ አታነቅ። ነፋስ ወደሚወደው ይነሳል፣ ድምፁን እንሰማለን፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስም የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውን እንዘክራለን።
ወንዱስ ነው ማለት አ Thank you.
ድንግል I'm
ያድነን አብ ወልድ መንፈስ ቅዱስ እግዚአብሔር በለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር በለን በማይ ወልድ አምላክ መሆኑን ስንሰማ ከላይ በአምሳለ ርግብ ወርዶ በእርሱ ኖረው ለአካላዊው ቃል እስትንፋስ ሕይወት ነው። በአምሳለ ርግብ ወርዶ በእርሱ ኖረው ለአካላዊው ቃል እስትንፋስ ሕይወት ነው። እናምናለን አብ ወልድ መንፈስ ቅዱስ እግዚአብሔር በለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር በለን ከጋሼ ጀመር ያንገራ ሳድግልኝ ይባርክ ቅዱስ ዳገም በኢትዮጵያ ተቃኒ እናታባሰ ዋሪ ቀባሪ ያንግል አሜን እንግረ ለያድርሱ አሜን አሜን ለልጁ ጸሎት ነው የሚፈልገው እሺ ለሩቁ አባቴ ወይደና እዛጂ ማን ያጀር አሜን ዘበራ ሳድግልኝ አሜን ገዱን ያሳመረ አሜን ለወገን ለዘመድ ለአባት ለእናት ለኛ ሁሉ የሚታዘዝ እግዚአብሔር ያሳድግልን አሜን ለቁም ነገር ያብቃልን አሜን አው ቤተሰቦቹን ይረዳዩ ሀገርን የሚጠቅም ይሁን አሜን ተረፈ እግዚአብሔር ይመረው አሜን አባቢ ካርደና ታሚ በልና አባቢ ያሳርጋል ታሚ በዚህ መጨረሻ ወደ እግዚአብሔር ያሳደግልን አሜን ሀገራችንን ሰላም ያርግልን አሜን ያችን ህፃኑ ልጅ አርጎ ቤተክርስቲያን የሚያገለግል ሀገሩን ወገኑን የሚጠቅም ቤተሰቡን ይረዳ ያርግልን አሜን ክፉን ያርቀልን በሱ ዘመን ደግሞ መልካም ዘመን ደግ ዘመን ያምጣልን አሜን እግዚአብሔር ጨምርልን አሜን አሜን እስራኤል እሺ ማሳረጋው ይሄ ፊልም 18 አመት ሲሆነው የሚሰጠው ነው። እንግዲህ ያኔ ስትመለከተው ይኸውልህ ዘመዶች እንዲተሰብስበን የክርስትና ዕለት ተሰብስበን ክርስትናን ቅድስት ማርያምን ስተን ቁርስ በልተን ተሰብስበናል እና እናንተም ስታድግ ይሄን ባህል እንዳትተው አደራ እንላለን። እና እግዚአብሔር ያሳድግህ እንግዲህ ወደፊት ደግሞ እናያለን በደደት እና በእንትን ደግሞ ጨምረን ጨምረን እና እናመሰግናለን ባርካለን እግዚአብሔር ባርክ አሜን። እሺ እሺ መርቂያ ማዘርዬ ይስጥልን ይደግልን ደግሞ ለምርቃቱ እንድንበላ ያሳድግልን ለአባቶ ጠቃሚ ያርግልን አሜን። እሺ እሺ መርቃት ግን አባት መጨረሻ እኮ ነው። አባት መጨረሻ ነው። ጓደኞች ነው ያው እግዚአብሔር ይባርክ ተባረክ ወርደ ማረግ ያብቃ አሜን አሜን። ሀገር እየተቀረጸ ነው አዎ እንደ ይባል አዎ ሀገረ ሰብከት
ሀገር ሊለይ ለወገን ለሀገር የምትጠቅም ያርግ። እግዚአብሔር ካሜራማን እንደምና ይባርኮ አሜን። እውነት ለካለዚያን የዳዊት ልጅ ስሙ ማን ነው? ዳዊት ቴዎድሮስ አትስማ ማለት እኔ ዮሐና ይልስኛል። ያንተ ማን ነበር ግን? ዮሐና ማለት እግዚአብሔር ጸጋ ማለት ነው። አንድ ዮሐና ማለት እግዚአብሔር ጸጋ ማለት ነው። ኦኬ እግዚአብሔር አብ ጸጋ ነው። ክልጅ ስለመጣ ደስ ብሎናል። ስሙ ዮሐና ቢሆን ደስ ይለኛል። ሌዊ ያልከውስ ደግሞ አንተ ባንድ ልጅ ተጨርሻለሁ። አመሰግናለሁ። ሰላም ነው። አሜን። መጻፍ አምጥተናል። ልጁ አድጎ ብር ይቆጥራል። ይህ ልጅ ደግሞ ስሙን አሁን ባናወጣም ድንግል ማርያም ጠብቃው አሳድጋ አስተምራው ለሁላችንም እንዲተርፍ ቤተሰቦቹን አክባሪ የሆነ ልጅ አገሩ የሚወድ ልጅ እንዲሆን እንመኛለው እመኛለው። እግዚአብሔር ያሳድግልን። አሜን። አሜን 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 አሜን። እኔ ከብዬ ስሙን አስቀይርለታለሁ። ደስ ይላል ደስ ይላል። እሺ ክርስትና በሰው ነው። አይ መልክ አይ ኮኮስ ቅባት ታጎር እንግዲህ ተናገር ካላችሁ ዘንዳ ላውራስ። ያው እንግዲህ አይ በጣም ደስ ብሎኛል የክርስትና አባት በመሆን። ያው ላይገባኝ ሊገባኝ አላውቅም፣ ብቻ ግን በጣም ደስ ብሎኛል ይህን ክብር ስለሰጣችሁ። እንግዲህ ልጃችን አድርጎ ደግሞ ቤተሰቡን ሀገርን የሚጠቅም ልጅ ያድርግልን። እሱም እንግዲህ አገብቶ ወልዶ እሱ ልጅም ፍሬንድና ያርገን። አሜን። ሲስኮ ነው የቀረው ወንድማችን። ሲሳዴብ ሳብን በጣም የምንወዳችሁና ፀሐይ ላይ ነግብ ቤተሰቦቻችን ናችሁ። እዚህ ክርስ ስለበጣችሁ በጣም ደስ ብሎናል። አንድ ልጅ ክርስቲያን አድርጋችኋል። በጣም ደስ የሚል ቀን ነው። ያው ልጃችን የኛም ልጅ ነው። አድጎ ሀገር የሚረከብ ጥሩ ዜጋ የሚያደርግልን በእኛ ዜና ይጠብቅልን። ኦርቶዶክስ ቤተክርስቲያናችንም ደግሞ የሚያገለግል ያደርግልን። በእውቀቱም በሙያውም እንዲያገለግል ያደርግልን። አመሰግናለሁ። ጊዜ እያለፈ ያለው መላኩ ከ18 ዓመት በኋላ እንደምነክ መላኩ የሚያስተላልፈው መልእክት ካለ እንግዲህ ንግግር ወደ ዳዊት ንግግር
እሺ በጣም ነው ማመሰግነው። እንግዲህ ያው የሚቀጥለው የዛሬ 18 ዓመትም ምንም ልታዩት ይችላል። እነዚህ ጓደኞቼ ሳይሆኑ ወንድሞቼ ናቸው። ዛሬ እዚህ የተገኘ ነው ሁሉ ወንድሞቼ ናቸው። ለኔ አንተ ክብሬ ነህ። ወደፊት አድገህ እኔም ጓደኞቼን የምትወድ የምታከብር እና ቤተሰቦች የምታገለግል ጎበዝ እንደምትሆን ተስፋ አለኝ። እግዚአብሔር ያሳድግህ። ሁላችንም እኩል በኩል ልብ እንወድሃለን። እኔም ወደዋለሁ። በጣም ነው የምወድህ። ስም ላይ እየተጣላን ነው፣ ቀስ ብለን እናወጣለን። እድል እኔ ቴዎፍሎስ ብያለሁ። ለማንኛውም የቤት ስም አስተዋይ ነው። እነ ማሚ ደግሞ ያወጡልህ አለ መልእክት ከአስራ ስምንት ዓመት በኋላ ያዕቆብ ምን መልእክት አለ? ይደግልኝ፣ አሜን። ደረጃ ይደርስልኝ። አሜን። ጧሪ ቀባሪ ነው። ዘመዶቹን ወዳጅ፣ ታላቅ ታናሹን አክባሪ። አሜን። የተበላይ ወራን ምግብ እንደምትወጂ ማወቅ አለበት። ከአስራ ስምንት ዓመት በኋላ ምን ትያለሽ? በኋላ ደግድማችን በቃ ልጅሽ ነው የሚሰማው። ሲሰማው በኋላ እናቴ እንዳይልሽ እናቴ ተብታባናት እንደ ስለደረሰኝ ፈጣሪ በጣም አመሰግናለሁ። እንግዲህ ልጄ አድገህ ትልቅ ደረጃ ለእኛም ታዛዥ፣ በቤቱ የምትመላለስ፣ በቤቱ የምታድግ ልጅ ያድርግልኝ። አሜን። አቤት ተክለው አይነቀልም ያርጋል በጸጋ ለዘላለም የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። አቤት ተክለው አይነቀልም ያርጋል በጸጋ ለዘላለም የወይን ግንዶን ተደገፈ ያልፋል ሁሉንም እያሸነፈ። እረኛው ሲመታ መንጋው ሲበታትን እስከ ሞት ታምነናል እንደገና ሲያየን። እፍ ያለብን መንፈስ ኃይልን አስታጥቆናል እየተገደልን ሕያዋን ሆነናል። በእሳት ላንቃ ያልጠፋነው በጌታ ቃል ስር ሰደነው። በእሳት ላንቃ ያልጠፋነው በጌታ ቃል ስር ሰደነው። አቤት ተክለው አይነቀልም ያድጋል በጸጋ ለዘላለም የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። በደርቤን ልስጠራን ዞረን በቤርያ ሰላሙን አወጅን ብለን ሃሌሉያ። ስደት ሲከተልን በሃይማኖት ጸንተን የገባንን እውነት ለዓለም አዳረስን። በመገፋት ያተረፍነው
መክበርና መባረክ ነው በመገፋት ያተረፍ ነው መክበርና መባረክ ነው አቤት ተክለው አይነገልም ያድጋል በጸጋ ለሰለ ዓለም የወይነ ግንዶን የተደገፈ ያልፋል ሁሉንም እያሸነፈ ለአሕዛብ ተሰብኮ ተገልጧል ማዳኑ ኢየሱስ ሕይወት ነው በስሙ ላመኑ በእስር ቤት ተዘግቶ ወንጌል አይከብድም ሰንሰለቱ እስኪወድቅ እርሱን እንሰብካለን።